እሺ እንደምናላችሁ ተማሪዎች በዛሬው ክፍላችን ውስጥ ስለ ድራይቭድ ፊዚካል ኳንቲቲስ ወይም ስለ ተገኙ ፊዚካል ኳንቲቲ ምን ማለት ናቸው የሚሉትን እናያለን። ያ ማለት ቤዚክ ፊዚካል ኳንቲቲዎችን አንድ ላይ በማቀላቀል የምናገኛቸውን ፊዚካል ኳንቲቲስ ይሆናል ማለት ነው የምናያቸው። ስለዚህ በዚህም ውስጥ ሁለት እና ከዛ በላይ የሆኑ ፈንዳመንታል ፊዚካል ኳንቲቲ ወይም ደግሞ መሰረታዊ ፊዚካል ኳንቲቲን አንድ ላይ በማቀላቀል በማባዛት ሊሆን ይችላል በማካፈል የምናገኛቸው የተገኙ ፊዚካል ኳንቲቲስ ወይም ደግሞ ድራይቭድ ፊዚካል ኳንቲቲስ ናቸው ያን እንጠራቸዋለን ማለት ነው። ስለዚህ የተገኙ ያለበት ምክንያትም ከዋና ወይም ከቤዚክ ፊዚካል ኳንቲቲው ተቀላቅለው የመጡ ስለሆኑ ነው። ስለዚህ እነሱን የተወሰኑትን እናያለን። ከነዚህም ውስጥ የመጀመሪያው ኤሪያ ወይም ደግሞ ስፋት ያን የምንጠራው ይሆናል በአማርኛው። ስለዚህ ኤሪያ ወይም ስፋት ማለት ምን ማለት ነው የሚለውን ስናይ ከዚህ በፊትም እንደሚታወቀው ለምሳሌ አንድ ሬክታንግል ቢሰጠን ስለዚህ እሱን ሬክታንግል ኤሪያ ለማግኘት የምንጠቀምበት ቴክኒክ አለ። እሱ ምንድነው የምናረገው ሌንግዝ ታይምስ ሄይት አርገን ነው የምንሰራው። ስለዚህ ለምሳሌ አሁን እዚህ ጋር እንደምታዩት ይሄ ኤሪያ ሌንግዙ 5 ሜትር ሄይቱ ደግሞ 10 ሜትር ቢኖረው ስለዚህ የዚህን ኤሪያ ለመፈለግ ምንድነው የምናረገው ማለት ነው። ስለዚህ ሌንግዙና ሄይቱን አባዛቸዋለን። ያ ማለት ሌንግዙም ሄይቱም ለየብቻቸው basic physical quantity ናቸው ወይም ደግሞ መሰረታዊ physical quantity ናቸው። ነገር ግን ሁለቱን አባስተን የምናገኘው ኤሪያ derived physical quantity ይሆናል ማለት ነው። ስለዚህ ኤሪያ equals to length times height አድርገን እንሰራለን። ሌንግዙ 5 ሜትር ነው so 5 ሜትር times 10 ሜትር እናደርጋለን። 5 ሜትር ሲባዛ በ10 ሜትር ይሆናል። ስለዚህ 5 ሲባዛ በ10 ስንት ነው 50 ነው የሚሆነው። ስለዚህ ሜትር times ሜትር ሜትር times ሜትር ደግሞ ልክ x times x እንደምንለው ነው። ያ ማለት ሜትር times ሜትር ሜትር ስኩዌር ይሆናል ማለት ነው። ስለዚህ መጨረሻ ላይ ኤሪያው 50 ሜትር ስኩዌር ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ካየነው ኤሪያም ድራይቭድ ፊዚካል ኳንቲቲ ነው። ሜትር ስኩዌር ደግሞ ድራይቭድ ዩኒት ይሆናል ማለት ነው። ፊዚካል ኳንቲቲም ላይ ስንጠቀም ለፈንዳመንታል ፊዚካል ኳንቲቲ ፈንዳመንታል ዩኒት ነበረው፣ ለድራይቭድ ፊዚካል ኳንቲቲ ደግሞ ድራይቭድ ዩኒት ይኖራቸዋል ማለት ነው። ስለዚህ ዩኒትን እዚህ ጋር እንደምናየው ለምሳሌ ሲምቦሉ ኤ ነው። ኤሪያን ካልኩሌት ለማድረግ ስንጠቀም ከዚህ በኋላ ካፒታል ሌተር ኤን እንጠቀማለን። ቤዚክ ዩኒት የምንለው የራሱ ዩኒቱ ሜትር ስኩዌር ነው የሚሆነው። ያ ማለት ሜትር ታይምስ ሜትር ነው የሚሆነው። አንዳንድ ጊዜ ሲነበብ ስኩዌር ሜትርም ብለን ማንበብ እንችላለን፣ ሜትር ስኩዌርም ብለን ማንበብ እንችላለን። ሁለተኛው ደግሞ ቮሊዩም ነው የሚሆነው። ስለዚህ ቮሊዩም ወይም ይዘት ነው የምንለው በአማርኛው። ስለዚህ ይዘት ማለት ደግሞ የሶስት ፊዚካል ኳንቲቲዎች ቅልቅል ነው የሚሆነው። ያ ማለት ሶስቱም ቤዚክ የምንላቸውን ፊዚካል ኳንቲቲስ እናቀላቀላቸው የምናገኘው ማለት ነው። ያ ማለት ለምሳሌ እንደዚህ አይነት ሬክታንግል ፕሪዝም ቢኖረን የዚህን ፕሪዝም ከዚህም በፊት እንደምታውቁት ለምሳሌ የራሱ የሆነ ሌንግዝ፣ የራሱ የሆነ ሄይት፣ የራሱ የሆነ ዴብዝ ሊኖረው ይችላል በዚህ መልኩ። ስለዚህ የዚህን ቮሊዩም ለማግኘት ከፈለግን ምንድን ነው የምናደርገው ማለት ነው? ሌንግዝ ታይምስ ሄይት ታይምስ ዴብዝ ነው የምናደርገው። ያ ማለት ሌንግዝም ሄይትም ዴብዝም መሰረታዊ ፊዚካል ኳንቲቲዎች ነበሩ። ነገር ግን እነዚህን ስናቀላቅላቸው ቮሊዩም የሚባል አዲስ ፊዚካል ኳንቲቲ ይሰጠናል። ስለዚህ ቮሊዩም የምንለው ክፍል ደግሞ ምን ይሆናል ማለት ነው? ድራይቭድ ፊዚካል ኳንቲቲ ወይም ደግሞ የተገኘ ፊዚካል ኳንቲቲ ይሆናል ማለት ነው። ምክንያቱም የሶስቱ ቅልቅል ስለሆነ ነው። ስለዚህ ሌንግዝን ለመለካት ሜትር እንጠቀማለን፣ ሄይትንም ለመለካት ሜትር እንጠቀማለን፣ ዴብዝንም ለመለካት ሜትር እንጠቀማለን። ስለዚህ አሁን እዚህ ጋር ካየነው ሌንግዙን ለምሳሌ 5 ሜትር፣ ሄይቱን 4 ሜትር፣ ዴብዙን 3 ሜትር አድርገን ብንወስድ ቮሊዩሙን ለማግኘት ሶስቱን ማባዛት ነው የሚሆነው ማለት ነው። ስለዚህ ሶስቱን ስናባዛቸው ምን ይሆናል ማለት ነው? 5 ሜትር ሲባዛ በ4 ሜትር ሲባዛ በ3 ሜትር ይሆናል። ስለዚህም 5 ሲባዛ በ4 20 ይሆናል፣ 20 ሲባዛ በ3 60 ይሆናል። ስለዚህ ዩኒቱስ ምንድነው የሚሆነው? ስለዚህ ሜትር ታይምስ ሜትር ታይምስ ሜትር 3 ሜትሮች አሉ። ያ ማለት ሜትር ኪዩብድ ይሆናል ማለት ነው። ስለዚህ ዩኒቱ ሜትር ኪዩብድ ነው የሚሆነው፣ ወይም ደግሞ ስናነብ ኪዩቢክ ሜትር ማለት እንችላለን፣ ወይም ደግሞ ሜትር ኪዩብም ብለን ማንበብ እንችላለን። ስለዚህ መጨረሻ ላይ 60 ሜትር ኪዩብ የምንለው የቮሊዩሙ መጠን ይሆናል ማለት ነው። ስለዚህ ከዚህም በኋላ ቮሊዩም ካልኩሌት ለማድረግ ካፒታል ሌተር ቪን እንጠቀማለን። ቪ ማለት ሲምቦል ነው ለቮሊዩም፣ ሜትር ኪዩብ ደግሞ ለቮሊዩም የምንጠቀምበት
ዩኒት ይሆናል ማለት ነው። ሌላኛው ደግሞ ደንሲቲ የምንለው ይሆናል። ደንሲቲ ወይም ደግሞ እፍጋት ነው የምንለው በአማርኛው። አንድ ነገር ምን ያክል ታፍቋል ወይም ተጠቅጥቋል የሚለውን ነገር የሚያሳየን ሲሆን የሆነም ቀለል አድርገን ለማየት እንድንችል ከዚህ ጋር ደንሲቲ ባጭሩ የሁለት ፊዚካል ኳንቲቲዎችን አገናኝተን የምናገኘው ነገር ይሆናል። ያ ማለት ደንሲቲ ማለት ማስ ሲካፈል ለቮሊዩም አድርገን መስራት የምንችለው ድራይቭድ ፊዚካል ኳንቲቲ ነው የሚሆነው። አሁን እዚህ ጋር ካየን ማስ ምንድን ነው? ማስ ቤዚክ ፊዚካል ኳንቲቲ ነው። ቮሊዩም ግን ድራይቭድ ፊዚካል ኳንቲቲ ነው። ስለዚህ አሁን ቤዚኩን እና ድራይቭድን አንድ ላይ ስናደርገው ሌላ ድራይቭድ ነው የሚሰጠን ማለት ነው። ስለዚህ ድራይቭድ ፊዚካል ኳንቲቲ የምንለው ይሆናል ማለት ነው። ስለዚህ ደንሲቲን ስንሰራ ለምሳሌ የቅድሙን ኤግዛምፕል ብንወስድ የቅድሙ ኪዩብ እዚህ ጋር እንደምናየው 60 ሜትር ኪዩብ ቮሊዩም ነበረው። ለምሳሌ ማስ ብንጨምርበት ማሱ ለምሳሌ 120 ኪሎ ግራም ቢሆን የዚህ ኦብጀክት፣ ስለዚህ ደንሲቲው ምን ያክል ይሆናል ነው። ስለዚህ ባጭሩ ደንሲቲ ማለት ማስ ኦቨር ቮሊዩም ነው የምናደርገው ብለናል። ስለዚህ ማሱ 120 ኪሎ ግራም ነው፣ ቮሊዩም ደግሞ 60 ሜትር ኪዩብ ነው። ስለዚህ 120 ሲካፈል ለ60 ስንት ነው የሚሆነው? 120 ሲካፈል ለ60 2 ይሆናል። ከዛ ኪሎ ግራም ሲካፈል ለሜትር ኪዩብ ኪሎ ግራም ፐር ሜትር ኪዩብ ብለን እንጽፈዋለን ማለት ነው። ስለዚህ መጨረሻ ላይ ደንሲቲውን ስናስቀምጥ 2 ኪሎ ግራም በሜትር ኪዩብ ብለን እናስቀምጣለን። 2 የሚነግረን ቁጥሩን መጠኑን ነው። ኪሎ ግራም ፐር ሜትር ኪዩብ የሚለው ደግሞ ዩኒቱን ወይም ደግሞ አሃዱን ይሆናል ማለት ነው። ስለዚህ ደንሲቲ ከዚህ በኋላ ስንለካ የደንሲቲ ዩኒት ኪሎ ግራም ፐር ሜትር ኪዩብ ነው የሚሆነው። አሁን እዚህ ጋር ደንሲቲ ማስ ሲካፈል ቮሊዩም ነው የሚለው አይደለም የኛ ትልቁ ሐሳብ። ትልቁ ሐሳባችን ምንድነው? ድራይቭድ ፊዚካል ኳንቲቲ መሆኑን ማሳየት ነው። ስለዚህ ለዛ ስለሆነ እዚህ ጋር ያሉ ፎርሙላዎችን አንዳንዶቹን ለወደፊቱ በደንብ የምንማራቸው ናቸው የሚሆኑት። በዋናነት ግን እዚህ ማየት ያለብን ምንድነው? እንዴት አድርገን አቀላቅለን ነው ይሄን ድራይቭድ ፊዚካል ኳንቲቲ ያመጣ ነው የሚለውን ሐሳብ በደንብ እንድትይዙት ነው። ሌላኛው ደግሞ አክሰለሬሽን እያልን የምንጠራው ይሆናል። አክሰለሬሽን ወይም ሽምጠጣ የምንለው ይሆናል። ስለዚህ ይሄኛውም ራሱን የቻለ አንድ ድራይቭድ ፊዚካል ኳንቲቲ ነው የሚሆነው። ስለዚህ ድራይቭድ ፊዚካል ኳንቲቲ የሆነበትን ምክንያት የተለያዩ ፈንዳመንታል ፊዚካል ኳንቲቲዎችን አንድ ላይ በማቀላቀል ያገኘ ነው ስለሚሆን ነው። ስለዚህ አክሰለሬሽን ባጭሩ ስንገልጸው ወይም ሽምጠጣ የምንለው ባጭሩ ስንገልጸው ምንድን ነው የሚሆነው ማለት ነው? የአንድ ኦብጀክት የፍጥነቱን ቅያሬ የሚያሳይ ነው። ያ ማለት ለምሳሌ ከሆነ ፍጥነት ወደ ሆነ ፍጥነት፣ ለምሳሌ አሁን መጀመሪያ ቀስ እያለ የሚሄድ ኦብጀክት በኋላ ላይ በጣም እየፈጠነ የሚሄድ ከሆነ፣ ስለዚህ ቀስ እያለ የሚሄድበት ከነበረው ፍጥነት በምን ያክል ጊዜ ከፍተኛ ፍጥነት አመጣ የሚለውን ሊያሳየን የሚችል አንድ የፊዚካል ኳንቲቲ አይነት ነው የሚሆነው። ይህንንም ቢሆን ለወደፊቱ በደንብ የምንማረው ነው የሚሆነው። በዚህ ክፍል ግን የምናየው ቀጥታ እንዴት አገናኝተን እንዳመጣናቸው ግንኙነታቸውን እንድታዩት ያክል ብቻ ነው እዚህ ጋር የምንጠቀመው። ለምሳሌ አንድ ሰው እዚህ ጋር እንደምሳሌ ብንወስድ ሰውየው ለምሳሌ ከዚህኛው ጫፍ ተነስቶ ወደዛኛው ጫፍ ሲሄድ ያለውን ነገር እኒና ከዛ በኋላ ወደ አክሰለሬሽን ትርጉም እንመጣለን። ለምሳሌ ሰውየውን ካያችሁት እዚህ ጋር ተነስቶ ሄደ፣ 3 ሜትር በሰከንድ ነበረ ፍጥነቱ። ያ ማለት 3ቱን ሜትር በአንድ ሰከንድ የመሄድ ችሎታ ነበረው መጀመሪያ ላይ። ያ ማለት የመጀመሪያውን ቬሎሲቲ ሲነሳ የነበረውን ቪዋን አልነው። ከዛ ሲጨርስ ደግሞ 9 ሜትር በሰከንድ የመሄድ፣ ያ ማለት በጣም ከፍተኛ ፍጥነት ነው። 9 ሜትር በአንድ ሰከንድ የመሄድ ፍጥነት ነበረው ሰውየው። ስለዚህ ይህንን ለመሄድ ደግሞ ምን ያክል ጊዜ ወስዶበታል? ለላይ እንደምታዩ 3 ሰከንድ ወስዶበታል። ስለዚህ ይህ ማለት ምን ማለት ነው? ከቬሎሲቲ ዋን ወደ ቬሎሲቲ ቱ፣ ያ ማለት ከ3 ወደ 9 በምን ያክል አደገ የሚለውን ነገር የሚያሳየን የሚገልጽልን አክሰለሬሽኑ ነው የሚሆነው። ስለዚህ አክሰለሬሽን የምንለው ባጭሩ ቪቱ ሲቀነስ ቪዋን ሲካፈል ለታይም አድርገን የምንሰራው ኮንሰፕት ነው የሚሆነው። አሁንም እዚህ ጋር ማየት ያለባችሁ ነገር ጀስት ዩኒቶቹ እዚህ ጋር እንዴት እንደመጡ እንድንረዳው እንጂ እነዚህ ነገሮች በደንብ ለወደፊቱ እናያቸዋለን። ስለዚህ እዚህ ጋር ያለው ነገር ብዙ ማያስጨንቃችሁ፣ ዋናው ነገር ምንድን ነው አክሰለሬሽን ምን አይነት ዩኒት አለው የሚለውን መጨረሻ ላይ እንዲያሳየን ስለምንፈልግ ነው። ስለዚህ አክሰለሬሽን አሁን ቁጥሮችን ብንተካቸው 9 ሜትር በሰከንድ ሲቀነስ 3 ሜትር በሰከንድ ሲካፈል ለ3 ሰከንድ አድርገን እናስቀምጣለን። ስለዚህ እሱንም ስንሰራው 6 ነው የሚሆነው። ስለዚህ 6 ሜትር በሰከንድ ሲካፈል ለ3 ሰከንድ ሆነ። 6 ሲካፈል ለ3 ስንት ይመጣል? 6 ሲካፈል ለ3 2 ነው የሚመጣው። ስለዚህ 2 ሜትር ፐር ከታች ደግሞ 2 ሰከንዶች ይቀሩናል። ስለዚህ ሰከንድ ታይም ሰከንድ የሚነገር ከታች ይኖረኛል። መጨረሻ ላይ 2 ሜትር በሰከንድ ስኩዌር ይሆናል ማለት ነው። ስለዚህ አክሰለሬሽኑን ካያችሁ መጨረሻ ላይ ስናስቀምጥ፣ ማንኛውንም አክሰለሬሽን ለክተን ስናስቀምጥ ዩኒቱ ምን ጊዜ ሜትር ፐር ሰከንድ ስኩዌር መሆን አለበት። እዚህ ጋር አጽንኦት ሰጥታችሁ ማየት ያለባችሁ ነገር ዩኒቱን ነው፣ እዚህ ጋር ዩኒቱን። ስለዚህ ለአክሰለሬሽን የምንጠቀመው ዩኒት ሜትር በሰከንድ ስኩዌር ነው፣ ግን እንዴት እንደመጣ ነው የሚለውን ነው ይህንን ያካተት ነው። ሌላኛው ደግሞ ፎርስ ወይም ደግሞ ኃይል የምንለው ፊዚካል ኳንቲቲ ይኖረናል። ስለዚህ ፎርስ ወይም ኃይል የምንለው ፊዚካል ኳንቲቲ ደግሞ ድራይቭድ ፊዚካል ኳንቲቲ ነው። ስለዚህ አሁን ፎርስ ራሱ እንዴት ድራይቭድ ሆነ ስንል
ፎርስ ደግሞ የሁለት ነገሮች ቅልቅል ነው። ያ ማለት የማስና የአክሰለሬሽን ቅልቅል ነው። አሁን ማስ ምንድነው? ቤዚክ ፊዚካል ኳንቲቲ ነው። አክሰለሬሽን ምንድነው? ድራይቭድ ፊዚካል ኳንቲቲ ነው። ስለዚህ ማስና አክሰለሬሽን ካቀላቀል ነው የግድ ሌላ ድራይቭድ ፊዚካል ኳንቲቲ ወይም ደግሞ የተገኘ ፊዚካል ኳንቲቲ ሰጠናል። እሱም ደግሞ ፎርስ ነው የሚሆነው። ስለዚህ ፎርስ ማለት ማስ ታይምስ አክሰለሬሽን ነው የሚሆነው ባጭሩ። አሁን ለምሳሌ ይሄ ቅድሙን ምሳሌ እዚህ ጋር ብናይ ሰውየው ቅድም ስንት አክሰለሬሽን ነበረ? 2 ሜትር ፐር ሰከንድ ስኩዌር አክሰለሬሽን ነበረው። ለምሳሌ ሰውየው ማስ 50 ኪሎ ግራም ነበረ ብለን ብንወስድ፣ ስለዚህ ፎርስ ማለት ማስ ታይምስ አክሰለሬሽን ነው ብለናል። ስለዚህ ማሱን በአክሰለሬሽን ማባዛት ነው። ማሱ 50 ኪሎ ግራም ነው። 50 ኪሎ ግራም ሲባዛ አክሰለሬሽኑ 2 ሜትር ፐር ሰከንድ ስኩዌር ይሆናል። ስለዚህ 50 ሲባዛ በሎ ስንት ይሆናል? 100 ይሆናል። ስለዚህ 100 ኪሎ ግራም ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ስለዚህ ጋር ዩኒቶችን አቀላቀልናቸው። ዩኒቶችን ስናቀላቀላቸው ኪሎ ግራም ሜትር ሲካፈል ለሰከንድ ስኩዌር መጣ። ስለዚህ ፎርስ ስንለካ ከዚህ በኋላ ዩኒቱ ኪሎ ግራም ሜትር ፐር ሰከንድ ስኩዌር ይሆናል። ወይም ደግሞ ይሄንን ባጭሩ ስንጽፈው ምን ብለን ልንጽፈው እንችላለን ማለት ነው? ኒውተን ብለን ልንጽፈው እንችላለን። ይሄን ሪፕሬዘንት እናደርገው እንችላለን። ከአይዛክ ኒውተን ጋር የተገናኘ ነው የሚሆነው። ስለ ፊዚሲስት የሚለው ክፍል ላይ ማየት ትችላላችሁ። ስለዚህ ኪሎ ግራም ሜትር ፐር ሰከንድ ስኩዌር የሚለውን ባጭሩ ለመጻፍ እንዲያመቸን ኒውተን ብለን ኤን ብለን ሪፕሬዘንት እናደርገዋለን ማለት ነው። ሌላኛው ደግሞ ፕሬዥየር የምንለው አለ፣ ወይም ደግሞ ግፊት እያልን የምንጠራው ነው የሚሆነው። ይህም ራሱን የቻለ ድራይቭድ ፊዚካል ኳንቲቲ ነው። ያ ማለት ይህንን ፊዚካል ኳንቲቲ በምንሰራበት ጊዜ የተለያዩ ነገሮችን አቀላቅለን ነው የምንሰራው። ስለዚህ አሁን ግፊትን ለምሳሌ በቅድሙን አንድ ቲዩብ ብናይ፣ ለምሳሌ ይሄ ኦብጀክት የራሱ የሆነ ኃይል ይኖረዋል ብለን ብናስብ እና ልክ ከታች እንደምታዩት ለምሳሌ ቅድሙን ፎርስ እንውሰድ። ፎርስ ለምሳሌ 100 ኒውተን ፎርስ አለው ብለን ብናስብ ይሄ ኃይል ወይም ይሄ ኦብጀክት 100 ኒውተን ኃይል ቢኖረው እና ከታች እንደምታዩት ደግሞ የተቀመጠበት ኤሪያ አሁን ምክንያቱም ግፊት ከኤሪያ ጋር የተገናኘ ነገር ከፎርስ እና ከኤሪያ ጋር ሊገናኝ ስለሚችል ነው ይህን እያወራኋቸው ያለሁት። ከታች የተቀመጠበት ደግሞ የራሱ ኤሪያ ቢኖረው እሱ ኤሪያ ለምሳሌ 10 ሜትር ስኩዌር ነው ተብለን ብንሰጥ ፕሬዥሩ ምን ማድረግ ይችላሉ ማለት ነው? ፎርስ ኦቨር ኤሪያ አድርጌ ነው የምሰራው። ምንጊዜም ፕሬዥር ሲሰራ ፎርስ ኦቨር ኤሪያ ነው የምናደርገው፣ ኃይል ሲካፈል ለስፋት። ስለዚህ ፎርስ ስንት ነው? 100 ኒውተን። ኤሪያው ስንት ነው? 10 ሜትር ስኩዌር። ስለዚህ 100 ሲካፈል ለ10 10 ይመጣል። ስለዚህ 10 ኒውተን ሲካፈል ለሜትር ስኩዌር ምን ይሆናል? ኒውተን ሜትር ስኩዌር። ስለዚህ ፕሬዥርን ስንለካ ዩኒቱ ኒውተን ፐር ሜትር ስኩዌር ነው ማለት ነው። ወይም ደግሞ ይህንን ምን ብለን ልንጠራው እንችላለን? ልክ ይህንንም ደግሞ በአንድ ፊዚሲስት ስም ኒውተን ፐር ሜትር ስኩዌር፣ ያው ስለ ፕሬዥር ወይም ስለ ግፊት ያጠና ፊዚሲስት ስለሚሆን ነው። ስለዚህ ኒውተን ፐር ሜትር ስኩዌር የሚለውን ደግሞ ፓስካል ፒኤ ብለን ሪፕሬዘንት እናደርጋለን። ከዚህ በኋላ ፕሬዥር ወይም ግፊትን መለካት በምንፈልግበት ጊዜ የምንጠቀመው ኒውተን ፐር ሜትር ስኩዌርን ወይም ደግሞ ፓስካል የምትለዋን ተጠቅመን መስራት እንችላለን ማለት ነው። ስለዚህ ጋር ማየት ያለብን እዚህ እስካሁን ያየናቸው ከኤሪያ ጀምሮ እስከ ፕሬዥር ወይም ደግሞ ከስፋት እስከ ግፊት ድረስ ያየናቸው ሁሉም ነገሮች ድራይቭድ ፊዚካል ኳንቲቲዎች ናቸው። ያ ማለት እያቀላቀልን ያመጣናቸው ነገሮች መሆናቸውን በደንብ እንድታዩ ነው የሚጠበቀው። ስለዚህ በዋናነት እዚህ ቪዲዮ ላይ አንደኛ እንዴት ሪፕሬዘንት ይደረጋል፣ ለምሳሌ ኤሪያ ስል ካፒታል ሌተር ኤ እንጠቀማለሁ፣ ለቮሊዩም ቪ እንጠቀማለሁ፣ ለደንስቲ ደግሞ ሮ የምንላት ይችን ሲምቦል እንጠቀማለን፣ የግሪክ ተርም ነች እሷ እንጠቀማለን፣ ለአክሰለሬሽን ደግሞ ስሞል ሌተር ኤን እንጠቀማለን፣ ለፎርስ ደግሞ ካፒታል ሌተር ኤፍ፣ ለፕሬዥር ደግሞ ካፒታል ሌተር ፒን እንጠቀማለን። ሪፕሬዘንት ለማድረግ ሙሉን እንዳንጽፍ ማለት ነው። ስንለካ ሲኒቱን ዩኒቱን በምንለካበት ጊዜ ደግሞ ለኤሪያ ሜትር ስኩዌር እንጠቀማለሁ፣ ለደንስቲ ኪሎግራም ፐር ሜትር ኪዩብ እንጠቀማለሁ፣ ለፎርስ ኪሎግራም ታይምስ ሜትር ኦቨር ሰከንድ ስኩዌር ወይም ደግሞ በአጭሩ ኤን ብዬ እጠቀማለሁ። ኒውተን ማለት ነው። ኤን ብቻ ብዬ መጠቀም እችላለሁ። ለፕሬዥር ወይም ደግሞ ለግፊት ደግሞ ኒውተን ፐር ሜትር ስኩዌርን ወይም ደግሞ ፒኤ ወይም ፓስካል ብዬ መጠቀም እችላለሁ ማለት ነው። ስለዚህ እነዚህ በሙሉ ድራይቭድ ፊዚካል ኳንቲቲ ላይ የምናያቸው ነገሮች ናቸው የሚሆኑ። ስለዚህ ለእነዚህ ነገሮች በደንብ አጽንኦት ሰጥታችሁ እንድትሰሩ ከወደዚሁ አሳስባችኋለሁ። ስለዚህ ማንኛቸውንም ጥያቄዎች ስታገኙ ከዚህ ጋር የተገናኙ ነገሮች እያቀላቅል እንሰራቸው የምንችላቸው አይነት ጥያቄዎች እየፈለጋችሁ እንድትሰሩ በዛውም ለድራይቭድ ወይም ደግሞ ለተገኙ ፊዚካል ኳንቲቲ ያላችሁን እውቀት እንድታዳብሩ በዚሁ አሳስባለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ሁኑ።